ልዑል እግዚአብሔር ሆይ ሁሉ በሁሉ የሆንክ ጌታዬ የሕይወቴ ሕይወት የመንፈሴ መንፈስ በምህረት ዓይኖችህ ተመልከተኝ። ልቤ ላንተ ካለኝ ፍቅር በቀር ለሌላ ነገር ቦታ እንዳይኖረው በቅዱስ መንፈስህ ሙላኝ። የሕይወትና የበረከቶች ሁሉ ምንጭ የሆን ካንተ ሌላ ስጦታን አልሻም። ካንተ ዘንድ ዓለምንና ሀብቶቿን ወይም ሰማያትን እንኳን አልለምንህም። አንተን ብቻ እሻሃለሁ ጌታዬ ሆይ፣ አንተን ብቻ እናፍቅሃለሁ አባባ። አንተ ባለህበት ስፍራ በዚያ ሰማያት አለ። አንተ ባለህበት በዚያ በረከት አለ። አንተ ባለህበት በዚያ መንግሥተ ሰማይ አለ። የዚህ ልቤ ረሃብና ጥማት ሊረካ የሚችለው ሕይወትን በሰጠኸኝ በአንተ ብቻ ነው ጌታዬ ሆይ። የፈጠርከኝ አምላኬ ሆይ፣ ልቤን የፈጠርከው ለአንተ ብቻ ነው፣ ለሌላ ለማንም አይደለም። ስለዚህም ይህ ልቤ ረፍትንና ሰላምን ካንተ ዘንድ ይሻል። ሊያገኝ የሚችለው ረፍትን ካንተ ዘንድ ብቻ ነው፣ በአንተ ብቻ። አንተ ፈጥረኸዋልና ያንተ ማደሪያ እንዲሆን ይህን ልቤን ፈጥረኸዋልና ለረፍት ያለውንም ጉጉት በውስጡ አኑረሃልና። ስለዚህ ጌታዬ ሆይ አምላኬ ሆይ ካንተ የሚያርቀኝን ሁሉ ከልቤ አስወግድልኝ። ወደ ልቤ ግባ፣ በውስጤም ኑር። ለዘላለም በልቤ ላይ ነግሰህ ከፍ ብለህ ታይ። አሜን፣ አሜን፣ አሜን።